እንደምን አላችሁ ተመልካቾቼ። አሁን ደግሞ ሲኒየር ፕሮጀክትም ይሁን ኢንተግሬትድ ስንሰራ በብዛት በልምድም ካየኋቸው ስህተቶች የተወሰኑትን አጋራችኋለሁ። ስለዚህ common mistakes during design ብለን እንይዘው እንችላለን። ስለዚህ ምንድናቸው በዋናነት በተደጋጋሚ የምንሰራቸው ስህተቶች የሚለውን በተወሰነ መልኩ አሳያችኋለሁ። እስኪ አንድ ቢልዲንግ ስትራክቸር ብንወስድ፣ አንድ ህንጻ ዲዛይን ስናደርግ ያው እንደሚታወቀው ኮንስትራክሽን ሲሆን ከታች ወደ ላይ ነው፣ ከፋውንዴሽን ሲስተም ጀምረን እየገነባን እንሄዳለን ማለት ነው። ዲዛይን ሲሆን ደግሞ ከላይ ወደ ታች ነው። ዲዛይን የመሸከም አቅም ስለሆነ ከላይ ያለው ስትራክቸር ራሱን ችሎ እንደገና የሚመጣበትን ሸክም መቋቋም መቻሉን ሳናረጋግጥ ከታች ዲዛይን ማድረግ ስለማንችል ዲዛይን ሁልጊዜም ከላይ ወደ ታች ነው ማለት ነው። በቢልዲንግ መልክ ያየነው እንደሆነ ከሮፍ እንጀምራለን። ከዛ ቶፕ ታይ ቢም ካለው እዛ ሄዳል። ከዛ እዛ አካባቢ ያሉት ኮሎኖችን ዲዛይን እናደርጋለን። እንደገና ደግሞ ስላቦችን ዲዛይን እያደረግን እንሄዳለን። ቤዚካሊ ግን በአንድ ቢልዲንግ ካየነው በዋናነት ብዙ ጊዜ ስላብስ ኢንዲፔንደንት ኦፍ ኢች አዘር ናቸው። ይሄ ማለት አንድ ጂ ፕላስ 10 ቢልዲንግ ቢኖረኝ በየፍሎሩ ያሉ ስላቦችን ኢንዲፔንደንትሊ ዲዛይን ማድረግ እችላለሁ። ከጂ ፕላስ 3 ላይ ያለውን ስላብ ዲዛይን አድርጌ እንደገና ጂ ፕላስ 7 ያለውን እንደገና ጂ ፕላስ 10 ያለውን ዲስኦርደር አድርጌ ዲዛይን ባደርገው ምንም ከአንዱ ጂ ፕላስ 5 ላይ ያለው ስላብ ሎድ ወደ ጂ ፕላስ 10 ላይ ያለው ኦር ጂ ፕላስ 10 ላይ ያለው ስላብ ሎድ ወደ ጂ ፕላስ 5 ላይ ያለው ስላብ ሎድ ቤዚካሊ ይሄዳል ተብሎ ስለማይታሰብ ሚሄድ ከሆነ እንኳን በጣም ትንሽ ስለሆነ ከፍሬሚንግ ሲስተሙን በስተቀር ማለት ነውና ስላቦቹን ኢንዲፔንደንት ዲዛይን ማድረግ ይችላል። በተመሳሳይ ስቴርስም በዚህ መልኩ ዲዛይን ማድረግ ይችላል። ስለዚህ ከሩፍ የሩፍ ዲዛይን፣ የስላብ ዲዛይን፣ የስቴር ዲዛይን ጎን ለጎን መስራት ይቻላል ማለት ነው። ወደ ፍሬሙ ስንመጣ ግን ያው ቢም ዲዛይን እናደርጋለን፣ ከዛ ኮሎም ዲዛይን እናደርጋለን ማለት ነው። ያው ኦርደሩ በዛ መልኩ መሄዱ ግድ ይላል። ከዛ መጨረሻ ላይ ፋውንዴሽን ሲስተሙን ዲዛይን እናደርጋለን ማለት ነው። ይሄ ዲዛይን ፕሮሲጀሩ ወይም ዲዛይን ሂደቱ ነው። በዚህ ሂደት ውስጥ ለምሳሌ አንዱ ሩፍ ዲዛይን ላይ የምናየው ኮንሲደሬሽን እንደ ተሳሳተ መልኩ ምንረዳው፣ አንደኛ ለምሳሌ ፕሮጀክት ስትሰሩ በብዛት ለምሳሌ ፍላት ሩፍ የሚል አርክቴክቸራል ድሮይንግ ላይ ልናገኝ ይችላልን ወይም ከአድቫይዘራችሁ ጋር ስትነጋገሩ ፍላት ሩፍ ሊባል ይችላልና ብዙ ጊዜ ዲዛይን ሲደረግ ተማሪዎች ፍላት ሩፍ የሚለውን ልክ እንደ ፍላት ስላብ የመቁጠር ነገር አለ ማለት ነው። ስለዚህ ፍላት ሩፍ ኢዝ ኖት ፍላት ስላብ አይደለም። ስለዚህ ይሄ ልዩነቱን በደንብ መረዳት ያስፈልጋል። ፍላት ሩፍ ሲባል በኢቢሲኤስ ኮድ ያው ሪቫይዝ ተደርጓል አክቹአሊ፣ ግን ቤዚክሱ ስለሆነ እሱ ሀሳብ እንዳለ ብንወስደው ሩፍ ታይፖቹ በፍላት ሩፍ ምንለው አለ፣ ሞኖፒች ምንለው አለ፣ ዶፒች ምንለው አለ፣ ሂፕድ ምንለው አለ። እንደዚህ አይነት ሩፍ ታይፖች አሉ። እነዚህ ከሼፓቸው ጋር በተያያዘ እንዲሁም ደግሞ ከስሎፓቸው ጋር በተያያዘ የተሰጡ ስያሜዎች ናቸው። ስለዚህ ፍላት ሩፍ ማለት ከነዛ ካሉ የሩፍ አይነቶች ውስጥ አንዱ ሩፍ ታይፕ ማለት ነው እንጂ አንድ ስላብ ታይፕ ማለት አይደለም። ስለዚህ ፍላት ሩፍ ከፍላት ስላብ የተለየ ነው ማለት ነው። ፍላት ሩፍ ቤዚካሊ ከፕላስ ኦር ማይነስ 4% ዲግሪ ከፍታ ማይነስ ወደ ታች ማለት ነው ፕላስ ወደ ላይ ዲግሪ ከፍታ ውስጥ ባለው ያለ የሩፍ አይነት ነው ፍላት ሩፍ የምንለው ማለት ነው። ፍላት ስላብ ግን as you know it is a slab which is directly supported by columns ማለት ነው። ቢም ሳይኖር ኮለን አቆመን ከዛ ስላቡን ስንሰራ ማለት ነው ኮለኑ ላይ ካፒታል ምንለው አለ፣ ድሮፕ ምንለው አለ። እነዚህ ድሮፕ እና ካፒታል ሊኖሩ ላይኖሩ ይችላሉ፣ ወይም አንዱ ኖሮ ሌላው ላይኖር ይችላል። ለዚህ ተጠቅመን ያለ ቢም እንትተን ማለት ነው የምንሰራው የስላብ አይነት ነው እሱ። ልክ እንደ ሶሊድ ስላብ እንደ ሪብ ስላብ እንደምንለው አንድ ራሱን የቻለ ስላብ ታይፕ ነውና ፍላት ሩፍ እና ፍላት ስላብ ይለያሉ። ይሄ ማለት አንድ ሩፍ አይነታችሁ አንድ ድሮይንግ ላይ ፍላት ሩፍ ቢሆን ያ ፍላት ሩፍ ሜድ ኦፍ ሶሊድ ስላብ ሊሆን ይችላል ማለት ነው።
እና you should not be confused with the flat slab ከሚለው ስም ጋር ኮንፊውዝ ማድረግ የለብንም ማለት ነው። ይሄ እንደ አንድ common ማየው ስህተት ነው። ሌላኛው roof ላይ common የምናየው ሌላ ቪዲዮ ላይ ሰርቻለሁ ትረስን እና ፍሬምን ኮንፊውዝ ማድረግ ማለት ነው። ትረስ ስትራክቸር ምንላቸው? ቱ ፎርስ መምበርስ ናቸው ወይ ቴንሽን ወይ ኮምፕሬሽን ነው የሚሸከሙት እያንዳንዳቸው መምበሮቹ። ስለዚህ ቤዚካሊ ቴንሳይል እና ኮምፕሬሲቭ መምበር ስለሆኑ ዲዛይን መደረግ ያለባቸው ቴንሳይል መምበሮቹ ለቴንሳይል ስትረስ ሬዚስታንስ ነው፣ ኮምፕሬሲቭ መምበሮቹ ደግሞ ለኮምፕሬሲቭ ስትረስ እና ለበክሊንግ ነው ዲዛይን መደረግ ያለባቸው ቤዚካሊ ማለት ነው። ፍሬም ሲሆን ግን ሁሉም ኢንተርናል ሪስፖንስ ሊኖረው ይችላል። ቴንሳይል ኮምፕሬሽን፣ ቤንዲንግ አክሲያል ኢፌክቶች ኮምቢኔሽን ኦፍ ዘም ሊኖራቸው ይችላል። እና ብዙ ጊዜ ትረስ ዲዛይን ማድረግን ፈልግና ሞዴል ምናደርገው ግን ፍሬም ይሆናል። ስለዚህ ትረስን ዲዛይን ምናደርገው ከሆነ ትረስ በአግባብ ሞዴል መደረግ አለበት። እያንዳንዱ መምበር ቱ ፎርስ መምበር ሆኖ የተመካቾች ሌላ ትረስና ፍሬም የሚለው ይስራውት ቪዲዮ ላይ ማየት ይችላልላችሁ። ዩቲዩብ ላይ እንማማር ቪዲዮ ሀንስ ገብታችሁ ማለት ነው። እዛ ላይ ዲቴል ነገር አለ ግን ይሄም መስተዋል ያለበት ነው ሩፍ ዲዛይን ላይ ማለት ነው። ወደ ስላብ እንሄድ። ስላብ ዲዛይን ላይ ከሚስተዋሉ የተሳሳቱ አረዳዶች ኦር የተሳሳቱ ኮንሲደሬሽኖች አንደኛው ለምሳሌ በኤፍሲኤስ 1995 ኮድ ላይ በነሄድ አይደንቲፋይንግ አዝ ዋን ዌይ ቱ ዌይ የሚለው ሐሳብ ነው። ቱ ዌይ one way two way ብለን የምንለይበት መስፈርት ምንድነው የሚለው ላይ ያው ይታወቃል። the longer span divided to the shorter span greater than two ከሆነ እንደ one way እንወስደዋለን፣ less than equals to ከሆነ እንደ two way እንወስደዋለን። ይሄ ነው ዴፊኒሽኑ። ግን ይሄ ማለት ምን ማለት ነው? ly divided to lx greater than less than two ሆኖ one way የሚሆንበት እድል የለም ማለት ነው ወይ የሚለውን በደንብ መለየት ያስፈልጋል። ይሄን ያነሳውበት ምክንያት ለምንድነው? ለምሳሌ በብዛት ስቴር ዲዛይን ላይ እኔ መለከተው ስህተት ስፔሻሊ ስቴር ዲዛይን ላይ ዩዥዋሊ አብዛኞቹ ድሮይንጎች ላይ ምናያቸው ስቴር ዲዛይን አሎንግ ዘ ፍላይት ነው ሳፖርት የሚደረገው ዩዥዋሊ ኖት ነሰሰርሊ ኦልዌይስ አይደለም ግን ዩዥዋሊ ምንድነው ፍላይቱ ከመነሻውና ከመድረሻው ሳፖርት ይደረጋል ማለት ነው። ስለዚህ ሳፖርት ያለው መነሻና መድረሻ ፓራሌል ሳፖርቶች ናቸው፣ ግራና ቀኝ ሳፖርት የለውም በአብዛኛው መንመለከታቸው ማለት ነው። አሁን እንደዚህ አይነት ስቴሮች ለምሳሌ በጣም ስፋት ያላቸው ሆኖ ቁመታቸው አጠር ቢል ምን ይሆናል ማለት ነው? ቁመታቸው ሲካፈል ለስፋታቸው less than 2 ሊመጣ ይችላል። less than 2 ስለመጣ ቶይ ብለን ካታጎራይዝ አድርገን ለቶይ የሚነበበው ነገር አንብበን አይደለም መስራት ያለብን። two way የሚለው ኮንሰፕት ly by lx less than 2 ሲሆን two way እንላለን የሚለው ኮንሰፕት ሊሰራ የሚችለው መጀመሪያ በዛ along orthogonal direction support system ሲኖር ነው። ለምሳሌ ቢሞቹ ማዶና ማዶ በአንድ parallel site along the flight length ሆኖ ይያለ ግራና ቀኝ ቢም ሳይኖር ቀርቶ ይያለ ly by lx ሲጀመር መስራት ትርጉም አይሰጥም ማለት ነው። less than 2 ቢሆን two way ልንል አንችልም ሎርት ትራንስፈር በዛ ምንም ሳፖርት የሚያደርግ ስለሌለው ማለት ነው። from the very beginning እኛ ዲዛይን ስናደርግ ሳፖርቶቹን ለማስቀመጥ አስበን ከሆነ ይሄ ለቶ የቀረበ ሐሳብ ስለሆነ ly by lx ለዛንቱ ስለመጣ ግራና ቀኝ ቢምንስጠው ስለዚህ በሁለቱም ዳይሬክሽን ሎድ ፍሎ እንዲያደርግ አድርገን ብንሰራ ይጠቅማል ልንል እንችላለን። more than 90% ሎዱ በሁለቱም ዲስትሪቢዩት ይደረጋል ብለን ካሰብን ማለት ነው። በአንጻር ደግሞ ly by lx greater than 2 ከመጣ more than 90% በአንዱ ሳይድ ራን ያደርጋል ብለን ስለምናስብ ኦር ትራንስፈር ስለሚያደርግ ወደ አንድ ዳይሬክሽን ብቻ ሜን ሪንፎርስመንት እንሰጣለን ማለት ነው። ስለዚህ ባጭሩ በሁለቱም ሳይድ ወይም አጀሰንት በሆኑ ሳይዶች አትሊስት ማለት ነው አጀሰንት ፓራሌል ሳይሆን አጀሰንት በሆኑ ሳይዶች ሳፖርት በሌለበት ሁኔታ ቱ የሚባል ኮንሰፕት ሊኖር አይችልም ማለት ነው። ቶይ አድርገን ልንሰራ እንችላለን፣ ሳፖርት ልንሰጥ እንችላለን። ግን ሳፖርት በመስጠት ሂደት ላይ ኮንትሪቢዩት ሳናደርግ ዝም ብለን ቶይ ብንል ግን ሚኒንግለስ ይሆናል ማለት ነው። በዛኛው
አንሳፖርትድ በሆኑ ሳይድ ሪንፎርስመንት ብንሰጠው ወዴት ማያደርሶማ ተጨማሪ ሸክም ተጨማሪ ኮስት ከመሆኑ ያለፈ ሎድ ትራንስፈር ላይ ፓርቲሲፔት ያደርግም ማለት ነውና ይሄ በጣም አስተዋል ያለበት። ስለዚህ ፍላይት አሎንግ ዘ ፍላይት ኮን ሰፖርት ያለው ኢስ አውቶማቲካሊ ኤልዋይ ባይ ኤልኤክስ መስራት አያስፈልግም። ኢስ አውቶማቲካሊ ዋን ዌይ ነው የሚሆነው ማለት ነው። ስላብ ላይም እንደዚሁ ነው። ስላብ ላይ ቱ ዌይ ቢሆን ብለ ሪኮመንድ እናደርገው ይኖራል፣ ዋን ዌይ ቢሆን ብለ ሪኮመንድ እናደርገው ይኖራል። ግን ይሄ ሊሆን የሚችለው እንዳልኩት ቢሞችንም ኦር ሰፖርት ስላቡን የሚሸከም ሰፖርት ቢም እኛ ያንን ተሳቢ አድርገን ስፔስ ዳርገን መስጠት ስንችል ነው እንጂ ኦሬዲ ስፔሲፋይ በተደረገው ሁኔታ ላይ እንስራ ብለን እናስብ ከሆነ ቢም በሌለበት ሳይድ ሎድ ፍሎ ስለማያደርግ ቶ ቢሎ ኮንሰፕት ትርጉም አይሰጥም ማለት ነውና ይሄንን ማስተዋል ያስፈልጋል። እንግዲህ ተመልካቾቼ ሌላ ጊዜ በዚህ በኮመን ሚስቴክስ ዱሪንግ ዲዛይን ሚለውን መለስበታለሁ። በዋናነት ለዛሬ ሩፍ ዲዛይን እና ስላብ ዲዛይን ላይ ነው የነገርኳችሁ። እነዚህን ሐሳቦች በደንብ ትይዟቸው በዚህ አጋጣሚ ለማሳሰብም ጭምር ነው። እንደተመለመደው ተመልካቾች ብዙ የሲቪል ኢንጂነሪንግ ተማሪዎች በእንደዚህ አይነት ሐሳብ ላይ መለዋወጥ ብቻል ብዙ ነገሮችን ብዙ ለውጥ ማምጣት እንችላለን ብዬ አስባለሁ። ስለዚህ እንማማር ጊዜ ዮሐንስ ሚለውን ሰብስክራይብ እንድታደርጉ ጓደኞቻችሁም እንድትነግሯቸው በዛውም ኮሜንትም ብትሰጡኝ እዛ አስተያየት ብትጽፉልኝ አይ ዊል ትራይ ቱ ሪስፖንድ ቱ ኢች ኮሜንት ማለት ነው። እና ሰፋፊ ሐሳቦችንም ይዤ ለመምጣት ሞክራለሁ። ስፔሻሊ በ ማስተርስ ፕሮግራም ሃየር ፕሮግራም ሌቭልስ ላይ ምን ምን ኮርሶች ሊወሰዱ ይችላሉ፣ በአለማችን በጣም ታዋቂ የሆኑ በዚህ በኢንጂነሪንግ ዓለም እነማን አሉ፣ ምን ምን መስላ ፕሮፋይላቸው እንደዚህ መሳሰሉ አንዳንድም ኢንስፓየር የሚያደርገንና ለወደፊት አቅጣጫችሁ ላይ ኮንትሪቢዩሽን ለማለት ለማስቀመጥ እጥራለሁ ማለት ነው። እናንተ አስተያየት አይ ኤክስፔክት